የምን መብሰልሰል ነው? በቃ ተው። ቆይ ሰውዬ ከውጭ ነው ከውጭ አለ ነው የሚመጣው? እንዴ እሱን በመጣበቅ እኮ ዛልን። አቤት ቁመና፣ አቤት መልክ፣ እንዴት አባቱ እንደሚያምር ብታዩ። ታዲያ እኛ ምን አገባን? አሁንስ ይሰለቸኝ ስለዚህ ሰውዬ መስማት። ምን ነው ቀናት አስመሰለ። ጋይስ መጣኔ ሰውዬ። አረ ወይኔ በቃ ተውት ሰውዬው በመጣ ሰዓት ይምጣ እንዴ። ቀኑ ሙሉ ስለሱ ያወራል እንውላ እንዴ? ቴንጂ ሜል፣ ይሄ ሰውዬ ጸባዩ ጥሩ ላይሆን ይችላል እንዴ? በመልክና በቁመናስ ቢሆን እዚህ ካለነው ከሁላችንም ይበልጣል። ካማ ምን ለማለት ፈልገሽ? እዚህ ቤት መልክና ቁመና አለ ነው የምትሉኝ? አደ በታራ ሀ ይኸውልኝ፣ እዚህ ሰፈር ስልባቦት ሹፉልኝ፣ ደግሞ እዚህ ሰፈር ኩንታል የሚያክል ሰውዬ። ምን ቆንጆ ነኝ ብለህ እንዴ የምታስበው? እና ምን ይወጣልኛ? የሆነ ሲቆላ ያረረ ቡና ነው የምትመስል። ስራት ይኖርሽ አንቺ። አንተኛው ደግሞ ዋራቦት ነው እያማለልከኝ መሆኑ እኔ ስሰማ ማለት ነው። ጸጉራቸው የሚመለጡ ሰዎች እውቀት ነው ይባላል። አሁን አባቴ እውቀት ስላለው ነው ጸጉሩ የተመለጠው። አሁን አንተ ግን ሙቀት ነው እውቀት ነው ጸጉርህን የመለጠው? ድርቀት አንተ እንዴ! እውነትሽን ነው እኮ ሜሪ፣ ገባ ገባ እኮ ብለዋል። ግን ሜሪ ቆይ፣ ይሄንን ሰውዬ ገና ለገና በፎቶ አውቀዋለሁ ብለሽ ጸባዩ እኮ ጥሩ ላይሆን ይችላል። ማለት ደግሞ ዝም ብለሽ በጅምላ ስትሳደቢ ዝም ያልሽ እኮ የጋሼ ሪሊ ስለሆንሽ ነው። ደገፍንሽ አይደለም? ከዚህ በላይ ምን ይምጣ? ኢስ ራይት ማ እኔ ስንት አብረን አልበላን ስንት ነገር አላሳለፍን። ጋይስ ጋይስ በቃ ሪላክስ እንዴ፣ መብቷ ነው አታጨናንቋት። መብቷ ነው ሜሪ፣ ግን አናሳዝንሽ። ይሁንሽ ጋሼ እኮ እኛን አምኖ ነው እዚህ ድረስ ይዞሽ የመጣው። ሌላው ቢቀር እንኳን ይሄ ይረሳል። ተይ እንጂ ሜሪ፣ እንደው እኛን እንኳን ተይ፣ ቢረሳ የክያ ጉዳይ ይረሳል። የቶፋ ነገር እኔ ዳዋጩን እያዝረበረቡ አያሳዝንሽ? ጥለሽን ስትሄጂ አይሰማሽ ሜሪ? በጣም ይሰማኛል። ብዙ ዘመናት ሲቃጠል ሲያር ድብን ሲል የነበረው አንጀቴ ሲርስ ይሰማኝ። ሜሪ እኛ አቃጣይ ዋ መረጫጨት ተጀመረ ማለት ነው። ያዋጣሻላ፣ ያዋጣሽ ይመጣ፣ ያዋጣሻል እንግዲህ ይምጣ። መጣ። ወይኔ እንዴት ነኝ! ወይኔ እንዴት ነኝ! ሂድ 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 ሽማግሌ ፎቶ ላይ ያለው ሰውዬ አይደለም። እኔ ፎቶ ላይ ያለው ሰውዬ ቆይቼዋለሁ። ምናልባት ገልብጣ አይተው ነው የሚሆን። ገልብጬ ነው። ኧረ እባክህ አሌክስ፣ ኧረ እባክህ። ሄኖክስ ሩም ሆኖ ነው እሱ? አረ ዘላ ሩም ላይ ችልጅ በቃ ተበላሽታለች። ኦኬ ሽምግልና ልኮስ ነው? ወይኔ ጉዴ ፈላ። ታድዬ አያቸው ሽምግልና ከኤርፖርት ሳይወርድ ነው እንዲ የሰውዬ ሽምግልና የሚያዘጋጀው? የእሱ መላክ ሳይሆን የእሷ መቀበል ነው የሚገርመው። አያገባችሁም። እሺ ስንት ቃላት ተጠቅሙ የታረሱትን ሰው እንደዚህ በቀላሉ አልተውም። እሺ ምንም አያገባችሁ እንዴ? ምን ነው ንገሩኝ፣ ንገሩኛል። ምን ነው አሁን እንደው ያንቺ መልክ መልክ ሆኖ ነው እንዲህ የምትንጥበል? ይኸውልሽ ለምደርሽ እኮ ነው ያንቺ መልክ እኮ እዚህ ደርሷል። አንገሽግሽ ሆነ አይደል እንዴ? ይኸውልሽ እኔ ጂሚ ከመልከ ጥፉ እስከ ቆንጆ አብጠርጥሬ ነው የማውቀው። ገራጅ እንኳን እያየሽ አይደል ስንቱ አባትና እናት ይሉ እኔ እባክህ ልጅ ነረ የሚሉ። ምን ነው ዝም ስትባይ ነጠርሽ? አንተ አትናገራት እሺ፣ እንዲከፋት አልፈልግም። እስኪ ዝም በል ዛሬ እንኳን ዝም በል እስኪ። ሌላ ሴት ወንድ እኮ ይዟት ልሄድ ነው ዛሬ እንኳን እኛ እንደግፈን። አልደግፍም። ፍቅር እኮ ታጋሽ ነው፣ ታከሳታለህ።
አስቅ ነገር አስቀና ወይኪያ አንካሬ ከሆነ ወንድ ጋር ተኝታ አቃቃ ስትጮት ብታት የምታመቀው ይመስለኝ አቃቃቃቃቃ ጮተና ምን ያደርገው ምን ችግር አለው ችግር አለው እንዴ ይለው አረ ይለው አርግዛ ስትመጣ የቃቃ ልጅ ነው እንዴ ባይላ ቱ ምን አቃራ ጋይስ በቃ ከባድ ጉዳይ ልጅታ እይ ተረጋጋ ወይ ከባድ እንግዳ ለሞኔ ንጉድ አባትሻውቋ ወይ ጉድ እንቺ የዛሬ ዘመን ልጅ ለምን ለቤተሰብ ይናገራል ብለህ እሱ ግን ምን አነብኝ ነው እሱ ምን ማልሆነ ግን ምን ለኖክ ማለክ ትኒ ነኝ ዋላም ታዲ አዎ በሌላ ፎቶ ነው በሳውራሽ ነበርው ይቅርታ ግን እኔ አፍቅርሻለሁ ሌላ ማረጥ አልነበረኝ እሰይ እሰይ ይባላ ቀድም ምን ስትል ነበር አላክ ቆይ ግን እምልህ እንደዚህ ለማለት እዚህ ድረስ ስትመጣ ትንሽ አታፍር ማፍቀሩ እኮ ስታት የለውም ግን በማጨርበር የተገኘ ፍቅር የለም ስታቱ እሱ ነው ፓ ፓ እቺን እኔ ነገርኩሻ አይደል ፎቶኮፒ አረ ልጅቷ ቆማ ቀረች ቆማ አትቀርም አገባታለሁ ጭራሽ ቤሪ አታልክሽ ቤሪ ታይ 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 እንደሱ አትሁኝ ታይ የወጣት ማለው ልብሰ ልጅቷን ጀንጅና ልቧን ሰነድኩ አይደለ ሰው እየቀጠል አረ በፍቅር አምላክ በህግ አምላክ እኛን ደግሞ ተወን በቃ ተወን ሂድ አረ ጋይስ ሱ ያሳዝን ፍቅር ይዟችሁ አይቀምም ፍቅር ይዟችሁ አይቀምም ምን ማለታችሁ እንደው ፍቅር አርጅታ ነጭም ጸጉ ወደ ነጭ ቀይራ ስትመጣ እንዴ ነው የምትቀበለው እንደዚህ አይደለም እና ምንቱን እንኳን ደና መጣሽ ፍቅር ይቅርታ እንኳን ደና መጡ ምንድን ነው ጋይስ ፍቅር እንኳን ደና መጣሽ ነይ ግቢ ግቢ እባክህ ፍቅር ፍቅር አረብ ወደ ያረህ ቁጭ አንፊ ቢሪ ስለሚያፈቅርሽ እኮ ነው እኮ አረ እያጭበረበረ ነው እኔን የሚያፈቅረኝ እንዴ ምንድነው ታዲያ እኔ ለምን ታፈጨው የተናገረሽ እሷ አይደል እንዴ አረ በፍቅር አምላክ እንዴ ምን አለ አክሴፕት ብታረጂ ፍቅር እኮ ነው ፍቅር እና ፍቅር ምን አንተላለ እንዴ እንዴ ሚሪ አረ ተይ በፍቅር አይቀለድም አይደል እንዴ ፍቅር ፍቅር ለፍቅር ይገባታል አይገባም ዝም በል ባክህና አረ በእናታችሁ አረ ባካችሁ ያብዳችሁ እንዴ እናንተ ሁለተኛ እንደነከረከረ ዘይቱስ እንዳልሰው እዛ ወጥ ጨርሶ እንዴ ጋይስ ወይ እሷ እንደናገርም እንዴ ምንድነው አንተ ተናገራ ምንድነው አሳብ መቼ ምን ይናገራል ፍቅር ጉሮሮን አንቆት አረ ፍቅር ነው ጉሮሮን ያዘ እንዴ ምን ማለት ነው እንዴ ቤታችን አልቻለን ወጭ ይችላል አይችልም ሜልዬ እኮ ተጎድታለች አራይቢ ፒስ ኢን ሬስት ሪየ ፖስት አረጋው ይሄን ሰውዬ አሁንኑ ከዚህ ቤት አውጡልኝ አለበለዚያ ደም ፍላት ይነሳል እሷ ደም ፍላት ከተነሳ የኔ ምን ተከተከለ አሶጡት አሶጡት አሶጡልኝ አንተ ሌባ አጭበርባሪ ውሸታ ውጣ ሌባ ተረፋ ውጣ ናታ ውጣ እንዴ ዋናው ዋናው ሰው ልጅ እንዴ ሰው ነው ማለት ፌሎክ እንዴ ጋሽ ጋሽ የምስብ ሰባ ጋሽ ጋሽ አረፍ በል ማን ነው ደፋሪ? ደፈታልኝ። መድፈር ሲሉ ከወገበታች ብቻ ነው እንደምታቀው? ምንድነው? ጋሽ ይኸውልህ ሜሪ ለማለት የፈለገችው ከወገበታች ባለው ሳይሆን የደፈራት ከጭንቅላት ካንገቱ በላይ ባለው ጭንቅላት ነው የደፈራት። እንዴ ታዲያ አጭበርበረኝ አስቆረመመኝ አትልም እንዴ? ምን ከባለጌ ነገር ጋር ማነካካት ወደ? ጋሽ እንዴት ነው ያሳደከው? አንተ ልጅንማ በወግ ነው ያሳደከው። ስድ አንተ ሮጦ አይደለህም እንዴ? ነኝ። አሁን ደግሞ ሴት ላይ ነው ቢሮጠው። ያ ፎቶ ላይ ያየሽው የኔ ልጅ ነው። ምን? ሄኖክ ልጅዎት ነው? አዎ ልጄ ነው። መደፋፈሩን ተውትና ቁም ነገር ብንናገር አይሻልም? ምን?
ሁሉም ነገር ላሽበሉት ለጅህን ለልጅ አለው እኮ ልጁን ጠብሶበት አረ ይሄ ሰው ይግራ ያጋባይ ነው አንዴ ሞቃት አንዴ በራድ ያረጋይ ነው ለበለው እንዴ አንተ የኔ ንግግራ ተጠቀም ቆቆ ሄኖክ ማለት አባቱን አረ አዎ እናዚህ ምን አባቱ ተሰራለ ምን ተሰራለ ጋይስ አንተ ገሰሩ ልጅ እኮ አሜሪካ ያለ አንተ ያንተ እኮ ያ ልጅ ያለው ሰው ነው ቀላል ሰው እንዳይመስል ስንት ሮጠ ስንት ሜዳሊያ ያደረገና ሲያስጨበጨበ ሰው መሰለ ህዝብ ያስጨበጨበ ሰው መሰለ ይወል ሱስ ሰብትን ሳይሰማ ገሰሩ ታዲያ ከዚህ ሁሉ ጎረምሳ ጋር አብራ እየኖረች ያልተደፈረች ታዲያ እንዴ ተደፍራታለሁ ዳድ ደፍሮኛል ምን መጠየቅ ትችላለህ ካላመንክ ልጅ ይሄ ሽማግሌ እንዴት ነው ሊደፍርሽ የሚችለው ጋሼ ማለት የፈለገችው እንደሱ አይደለም እቺ ጡጦ ሚጣባ ህፃን ልጅ ይዞ ማፈሪ ነበረባቸው እነሱ ናቸው እኔ እንኳን አርብርጉ ልጅ ሲገባች እንዴት እንደምሽማቀል ወይ ማፈራ ጂቢ ሁሉ ነገር እየገባኝ አይደለም ልጅ ምንድነው የሆነችው ምንድነው ያደረጋት ልጅ ያው ልጅ ወጥ ለልጅ እንዲሰጥኝ ሽምግልና ለጠይቅ ነው እኮ የመጣሁት ይሄማ ትልቅ ወግ እኮ ነው ወግ ሊያሳየኝ ነው የመጣው ማለት ነው አሜሪካን ሀገር ነው እኮ ልጅ ያለው አረ አይደለም አይደለም ጋሺ ጋሺ ይሄንን ጉዳይማ ለጋሺ ነኝ በደንብ ማስረዳው እሱ ነው ይሁን ለጋሺ እኔ ላስረዳው ከዚህ ወጣ አንቺ ለኔ የማይጠቅም እንኳን ቀረብ አንተ በእናት ምንድነው አንተ ይበፊት እንደዚህ የበድር ፊት አርገው እንጂ እንደዚህ ቆንጆ ሆነ ትመጣለህ እንዴ ለመበደር እንደዚህ ለሳቡ እንደዚህ አርጊ ምድራ ወድሪ ልበል በቃሽ በእናት አሁን የሶስት ወር ተበድረናት አልከን በቃ ምንም አማራጭ የለም መበደር አለብን አሁን እሷም እኮ ከፈታለች ብድር እንደምትጠይቃ አረ መጨረሻ ነቄናት ውዳናት አሳ አንድ ሰዓት ብለን ቁጭ ብለን ለብድር እንደዋልና ፍረምን ቻለን እኮ አንተ ዳቦ ረፋ ድሮ እንደምንጠብቀው እኮ ነው እሷ ዱቃለች አንተ ከምትሾካሽ ልጅ ከብላ አውራ በእናትህ እዚህ እዚህ በላይ እንዴት ነው የሆነ ከሰማይ ትምጣ ጮክ ብላ አውራ እንደው ዳናይት እንደው ብር ብታበድ ምንድን ነው በንጠይቃ ጮክ ብላ አላልከም እንዴ እኮ ጮክ ብላ አትቀደደ እሱማ ብር ብታበድረን ደስ ነው የሚለን እኮ ለቢያንስ ብታበድረን እኮ ለሳምንት የሚሆን ቀለብ ይኖረናል አይደል እንዴ ጠይቃት ከተበደ ምን ታች ምን ዳላችሁ ግን አልገባኝም እንዴ ቆይልሽ ከሚቀጥለው 3 ወር ነው ለካ እንዴ ከሚቀጥለው ከአራተኛ ወር ላይ እንዴ ብትሰጭን ገንዘብ ትፈንድ ነው ምን ነው ባለጌ ነሽ ምን አረኩት ባለጌ አበድሪን ነው የሚባለው አበድሪን አንተ ሰላም አበድሪን እሺ ታራ አበድሪን እንዴ ብታበድሪን ብር ኦኬ የቤት አላኩልኝ ግን 1500 ብር አንስታችሁ 500 አይ እንትን አብያ ይሁን ብልጥ ልጅ ያዘው ነው ዞሮም ያለክሱ አይደል 500 ብር ነው ያው ያለኝ ቅራችሁማ ከምን ከ11 ሰዓት ጀምሮ 500 ወንድማችን ምን ነው ቀረግን አለ ትንሽ ሰሞን ቢዚ ነው አረ አረ ይሁን ዋናው ቢዚ ሁን ቢዚ መሆን አሪፍ በዚህ ሰዓት ቢዚ መሆን ዋናው ሰላም ነው እንጂ ቢዚ መሆን አሪፍ ነው በቃ ቾኮላለች እኮ ትሂድ እንደው በቃ ሂጂ ሂጂ በቃ አባዬንሽ በጣም ይከፋል ሸሸኛታን ትይዝ ውሻ ነው ውሻ ከኛ በላይ ውሻ አለ አሁን የተአከራይ ውሻ ሂድ ውጪ ውጪ ሰላም ወይ ሰላም እስማ ወይ አሁን አኛ ግን አናሳፍርም ተከራይ አከራይ የመጀመሪያ ኢትዮጵያ ውስጥ አከራይ ሆኖ ተከራይ ተበደረኛ ብቻ አረ ሰይፉ ፋንታውን ላይ እንቀርባለን ሰይፉ እኔ እኮ ይኸውልሽ ከሷ በላይ በጣም ብዙ የማክሰው ነኝ እውነት ነው ልክ ነው እውነት ነው በጣም ትጋብኛለች ስልኳ ደስ ይላታ አሳለች
ደስ ይላል አታነሳም? አይደለም እኮ ከፍቅረኛዋ ጋር ሆና እኮ ነው ለዛ ነው የሚሆነው። ይልቅ ካፌ ለካፌ ይዟት ከሚከራተው ፍቅረኛዋ ልጠቀማት። እሺ ነግራታለሁ። ኤኒዌይ ያለውን ነገር ደውለሽ አሳውቂ። ቴንክ ዩ እሺ። ዛሬ እንኳን እንችላ ይመስለኝ። ከተገናኘን እኮ ቆየን። ናፍቀኛል። ሜቢ ወደ በኋላ ከሰልኩ እደውልልሻለሁ። እሺ በቃ በኋላ ደውል። ባይ። እሺ ልጅ እንዴት ነው የሚገላገለው? እሺ ምን አልሽ? ምኑ? ቴ ታይ እንጂ አን ሰውዬ እንጠቀም በተጠቀሚበት እያልኩሽ ነው። ነገርኩሽ እኮ አልፈልገውም አልኩሽ አልፈልገውም። ሲጀመር እኔ እሱን ደጁ ብዬሻለሁ እንዴ? እንጠቀምበት እንጂ ለእኔ የእሱ ብር ሳይሆን የቃል ፍቅር ይበልጥ። እውነት እናውራ ካልሽ ግን አንቺ ቃላብ ከምታፈቅሪው በላይ የፍቅረኛ ብለሽ ታስቢያለሽ? ቢሆንም ቃላብን አልተ። ሲጀመር ቃላብን ማን ታየዋለሽ? እና ወርቁን ደርበሽ ደጁ ነው የምትይኝ እንዴ? ወርቁ ሲጀመር መች ላግባሽ አለ? ያምሻል እንዴ? እኔ የማይፈቅደውን ነገር ማድረግ አልፈልግም። ሲጀመር ድሮ ማንቺ የምትብለውን ነገር አሰሚም። ሂሳብ ሂሳብ አባት አልፈልግም ብላለች። በይ ሄሎ ወርቁ። አሎ ማራ፣ ሰላም ነው? ነው ሰላም ነኝ። ዳናይትን አገኘሻት እንዴ? አዎ አግኝቻታለሁ አግኝቻታለሁ። ምን አለች? አዎ ላስብበት ጊዜ ስጠኝ ብላለች። ጊዜ ስጠኝ አለች? አዎ እንደዛ ብላኛለች። ተት እኔ ወርቁ አይደለሁም። ተት ወይኔ ስልኩን ዘጋው። በእናትሽ እባክሽ ተይውን እንሂድ። አንቺ ደግሞ ነገሩን ሁሉ አበላሽሽ። እንዴት ነው እንደዚህ የምታረጊው ግን? ሰቤ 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 ስማ፣ እስቲ ነቃ በል እስቲ። ስራ ተገኝቷል። የምን ስራ? ምንድነው ስራ? የምን ስራ ነው ለሚያዘገ? ስራ ነው መስተፋቀር መስራት። መስተፋቀር? አዎ መስተፋቀር። እንዴ በዚህ ዘመን አንተ ቺክ እንዳሸን በሞላበት ዘመን መስተፋቀር ምናምን ትላለህ? ማ መስተፋቀር እንዴት ነው ቺክ በሞላበት ዘመን የሚሰራው? የቀረበኝ እሱ አይደል እንዴ? እና በቃ ፈለገ ሰውዬውን ይሰራለ ሰው ፈለገ። አንተ በጣም በጎ ሰው እኮ ነው። በጣም ጥሩ ሰው። ማን ነው የሚሰራለት ግን? ወርቁ ወርቁ ማን ነው? አቋል ወርቁ ነው። ስንት ጊዜ ገንዘቡን ስትበላ ያመጣው በላይ አለ እንዴ? ወርቁ ወርቅሻ፣ አንተ ቺክ የምታቀርብለት ሰውዬ። ምን ነው አሽሞተት? ወርቁ ቼክ እቺ እንት የምታመጣ? አዎ ወርቁ። አዎ አዎ፣ እሱ ማመጣለት እኔ ማቀርብለት። አይ ምንም ለማለ በክፋት እኮ አይደለም። አንተ ቺክ ምን አይነት ሴት ብትሆን ነው ግን እንደዚህ አሁን ዳንጎቴ እንዲሰራላት ይፈልገው? ምን አይነት ምን ቂጡ እንደ እንትን አርገብግባው ነው? እኔ ራሴ ገረመኝ እሱ እኮ ነው። አሁን ለማንኛውም ምን መስተፋቅሮ አንተ ትሰራዋለህ? ማ አንተ መስተፋቅር አይደለም የሰላቤ ያሰራ? ማ እኔ መስተፋቅር የምሰራው? ታዲያ አንተ እኔ ታምራ ገለት አረከኝ እንዴ? ሰብስቤ ገለታ ትሆናለህ። ስራ ፈጠራ ነው። አይ አንተ በጣም እኮ አሳቢ ነህ። እኔ አንተ እንደ ካልከኝ እኮ እኔ እኮ በስማ እኔ እኮ ደስ የምትለኝ ለዚህ እኮ እስቲ እንደማረግ ታውቃለህ? እንዴት እንደማረግ ላሳይከ ከፈለክ ማለት ገንዘብ የሚያስገኝ ከሆነ እና በደንብ ተዘጋጃለህ እንትን ጋር። ለማንኛውም አሁን እኔ ቁርሱ ምን ነው አጢአት እንዳታስገባኛት እኔ እሰራዋለሁ። ፍራንክ ከተገኘ እሰራዋለሁ። እንደዚህ እንትን ብዬ እንደዚህ እያልኩ በእርሶ መጀን
አንተ ግን አጥያቶን ካንተ ነው እኔ ያልኩ ኧረ በቃ ሂድ በእናትህ አንተ ተፋቀር ነው አንተ ጠንቆላውን ብታርገው ነው ቁርሱን ልስራ እና አንተ በቃ ሰራራ እስኪ አቁ ከበለ ብላ በሱ በትብጥልኝ እስኪ በእናትህ ማታ ጠጥቼ ነው ያደረኩት አሎ አየነሽ ከማራማዊት ጋር ትምህርት ቤት ነን እየተመለስን ነው በቃ የተለመደው ቦታ ተጠብቻለሁ ቶሎ ነው እሺ ፍቅር አሁን መጣሁ ለማፍጥኝ ከቆየሽ ሄዳለሽ እሺ ቻው ምሰራው ሪሰርች እየሰራው እዴ ገርግዱን ለመስራት አይ ለዳንኩቱ ሪሰርች እንዳለ እየሰራው ነው ከይሄ ምን የሚሉት መጻፍ ነው ይሄ እንትን እኛና ቤቱ የሚለው ነው ከሱ ነው እንትንም አለ የመለሳም ልኮም የሚላል ባይሆን ከሱ ይሻላል ከሱ ይሻላል አሁን እንትኑን በነዲ አታካብዱ ቀለል አድርገው ዝም ብለህ ትችላለህ አልኩ ትችላለህ ይሄን ማገላበጥ አያስፈልግም እኮ መሰለህ አንተ ምንድነው የምታወራው ቀላል ከሆነ አንተ ራስህ ለምን አስረው እኔ ቆቆቺ ካግራቢ እንደሆንኩ እንጂ የሚያቀኝ ጠንቋይ እንደሆንኩ አይደለም የሚያቀኝ ሪያሪዱ አንተ ግን እኔ እግዚአብሔርን አንተ ይኸውልህ አንተ በዚህ አይነት ማታሰራኝ ስራ የለም በዚህ አይነት ምንም ማታሰራኝ ስራ የለም ገንዘብ ያስገኘና አሁን ነው ልጆክ ይላሉ ሰው ይቆጥሩኛል ወርቁ ስለዚህ ከይ ግባቱ ያስ ይሄ ቆዳው ነው ይሄ ከውስጥ መትከንተው ነው ይገማል የጅብ ቆዳ ነው እንዲያመጣው አቤት ቢገኝ ማጥሩ ነበር ዝም ብለ ያዝ ይሄ ወንት ነው ይሄ ምላጭ ነው ይሄ ክሮቹ ናቸው ይኸውልህ አንተ እሺ እንትን በል ይወለኔ ግን ይወለኝ አን ነገር ልንገር እኔ ባሪ ፍራንክ ነው ሰራው እንደዚህ በልክስክስ ነገር አልሰራ ችግር የለም ለገንዘብ አታስብ ሰውየው ስለቸገረው እለ ስለያዘው በደንብ ይሰጠናል አሁን ወሬው ተውና አንተም በደንብ በቃ ችግር የለም በቃ አንተ ሄደና በቃ ቻው ቻው በቃ እሺ በደንብ አድርገህ ስራው ግን አጥቃት ይከተል ፎቶ የላትም እንዴ? አላት እንዶም ቆይ ከቴሌግራም ላይ ላሳይ። ሽትልኝ ነው ፎቶ። ኖ ታውቃታለህ እንዴ? አይ እንዴት እንቢ ልትልቻለሽ ብዬ ነው እንጂ አላቃተም። እኔም የገረመኝ እሱ አይደል? ቆንጆና እኮ እንቢ ብትል አይደንቀኝም ነበር። ቶ ያና ያል እንኳን ያሳስብን በቅርቡ እጅ ላይ ተገባለች እኔም እሱ ነው ፈልገው ሰውየው ግን ጥሩ ይሰራ ወርወር በስማ አይለኛ አንደኛ በቃ አንደኛ መተተኛ ነው አረባክ ከምር ከቤተሰቦቹ ነው ወረሰው ምናምን እንደዛ ምናምን ነገር የሚባል ወሬ ያለ ያው ነው ለሰውር ነው እንትምለው እና ትንሽዬ ግን ያው ብሯ ትንሽ ወደድ ትላለች ስለብር አታስብ ምንም አትጨነቅ ስለብር ብቻ ልጅቷ እጄ ትግባ አረ ከፈለክ ታገባታለህ ምንም ጣጣ የለው አረ እኔ ለበቀል ነው ፈልጋት ደሙ ቺላ ገባ በቃ ያው ስምና ስልክ ቁጥሯን ይዘና ስላለኝ እሱ ሁሉ ሰድለት ስሙ ዳናየት ነው ስልክ ቁጥሯን እዛው ቴሌግራሙ ላይ አለ እዛ ላይ መውሰድ ትችላለህ ጣጣ የለው ይትገርማልሽ ግን በዚህ ዘመን ሊያው መኪና ያለው እደውልልሃለሁ ለማንኛውም በቃ እንካ እሺ ቴንክ ዩ ኤኒዌይ እቺ ለሻይ ትሆናለች አረ ወርቅሻ አረ ዝም ብለ ተቸከር ደሽ ትግሪ ምንም በቃ አታስብ እሺ ቴንክ ዩ ብቻ ቶሎ አድርስ እሺ በቃ ሰላም ዋል እሺ ቻው ሰላም ዋል እሺ እቺ መኪና አቆ እና እኮ ያሬድ ነው ያስቸከረ ስንት ሶላስ ያሬድ አብሮኝ ይኖራል አይቷ አይኑ ከኔ ጋር ትኖራለች አዳ እንደ ሰው ሁሉ የምትመለከተኝ እኮ ምን አይነት አይጥላት ወላት አረ በእናትሽ ግቢሽ አፈሪ ትንሽ ፈርጊ እንዴነሽ እንዴት ሰላም ነው አንዴ እንዴነሽ ያሬድ እንዴ ያሬድ እንትን እዚህ ሸማቾች እኮ ላኩትና እዛ እንትን ሊያመጣልኝ እንትን መጥቷል ሸማቾች ጉሎ ዘይትና ይሄ ጭቅቅት ማጥፊያ ሳሙና አምጣልኝ ሰብስቤ አረ እንዴነሽ አረ እንዴነሽ
ጠፋሽ እኮ አንድ ምንድን ነው ያስከው አውቺ ወደ ውስጥ በተለበስ ብርድ ልብስ ነች አሃ ያው ለብርዱ አትብሻለሽ ለብርዱ ኦኬ አይዱ ጋር እንግዲህ ኮቴ ሞኖ ነው እንግዲህ ያው እንደ ዝም ብለ ተቸከርክ ለቤቱ ይደብር አታቸከርክ ዝም ብለ እንዴት አላል ማለት እንትን አይዱ እንትን አስ ምግቡ ያው ሁላችንም ባለ ባቅማችን ነው እንግዲህ አይዱ ምን ታረጋው እንግዲህ ከፉንል እግዚአብ ልደፋን በባሉድ እንዴ ከነጋራስ እኮ አሁን እንት ነው ሚጣጥሽ ነው ይበላነው እኮ ሚጣጥሽ ታካለህ ምንድን ነው ሚጣጥሽ ያሬድ ሚጣጥሽ በልተናው ነው እንት ብለል እንፍረስ ያሬድስ ቢሞት ችግር የለውም እግዚአብ ያሬድ ነው ተኔ ራሴ በገልልኝ እሱን ደስ ነው የሚለኝ ብቻ እኔ ምለው በጣም እድሜ ረጅም ነው ያነሳ ነው እኮ ነው ዳነ ዛሬ ዛሬ አላዋክ የወጨቃችሁ ነበር ኬቱ ጋር አንተ ምን መሰለህ ግን ግን ሳውንድ ትራኩን ትንሽ ቀነስ አንተ ናርጋቸው ፒቹ ረዘመና አሁን ደንቦች መጥተው ተናገሩ ሃይ ፒች አረጉታ ታጤሉ በፋሲት ተናረጉ አለ ታጤሉ ብቻች ብቻች እንትን በብቻ እንዴ ምንድን ነው ምን ተገኘ ዛሬ? አክ ካላብ ነው ያመጣልኝ። ባለዛፍ ባለዛፉን ይዞልኝ ይመጣል። እስኪ አፎሬንት ነው ያመጣልኝ። የሄድክበት ነገር እንዴት አደረከው? የሄድኩበት ሲጠርጠር ማን ብትሆን ጥሩ ነው? ዳናይት ቺኮ የወልቆ የወደዳት ማለት ነው። የኛ ዳናይት? አዎ የኛ ዳናይት አይገርምህም? አዎ ነገርም። እኔማ በጣም እሱማ ያውቃል ስለሆነ እኛው ኮሌጅ ነገራችንን አቀለለችልን። አ? ይሄን ነገራታ ያለውን ነገር በደንብ እንነግራታለን። ያው አንተም ስለምትቀራረቡ ትክክል። አ? እንደዛ ምናምን እናረጋግና የመጨረሻ እናረጋዋለን። ፊስና በቃ ፊስ በላ ብርጭቆም ትቼሻለህ። አረ ዘርበል በእናት ብርጭቆም ትቼ ልጠጣ ነው? አይ አልጠጣም። አንተ በባዶ ልጠጣ ነው እንዴ? እንደዚህ ነው የተንገዳገድክ ነው አንተ? በእናት ጨጓራ በልቻለሁ። አረ ኃይለ ማርያም እንሻለን ገብረ ማርያም አንዴ መልሽ ደውላለሁ ከከስተመር ጋር ነኝ መልሽ ደውላለሁ ያው እናንተ ሪስክ የለውም ካላችሁ አረ ምንም ሪስክ የለው በቃኛ እኮ ብራችንን እስክናገኝ ነው አይደለም እንዴ ማሳሳስብ እኔ እኮ ባለጌ ልጅ ነው እኮ በዚህ ድም ያለው ጠንቋይ ያረገኝ ጠንቁልና ወሰ ከተተኝ እኮ ነው ለማንኛውም ችግር የለውም እኛ ገንዘባችንን ሰብስብየም ነው ችግር የለውም የለው በቃ ባለጉዳዩ እሷ ነች ከሷ ጋር መጨረስ ይችላልላችሁ እሺ ችግር ይጨርሽ ብቻ ነኝ ቁጭ ታደርሻለሽ እግዚአብሔር ያክብርልኝ እሺ ምን እንዳረግላችሁ ነው የምትፈልጉት? እኛ የምንፈልገው ከሱ ጋር ከተወርቁ ጋር አብረሽና ስልክ ሲደውልልሽ ሮማንቲክ በሆነ ቋንቋ ጋሽ ወርቅዬ ሳይሆን ወርቅዬ እንዴት አይደለም? ሃኒ እናንተ ያልሽ ታዲያ ፌስቡክ ላይ ምን አሚለጠፉ ጽሁፎች እንደጥፍታለ ኢንስታግራም ተልጋ እያልሽና በቃ ያላር አክት ማድረግ ማለት ነው። ከዛ ደግሞ ሲያወራሽ አንዳንድ ያውቃሽ ባላስ ፎከረሙት ምናም እንደዚህ ይልሽ እያችናም ባላስ ፎከረሙት እጪው ያርግሽ ወንድ ልጅ ደግሞ ልቡ ዝጭ ጋናት በቃ ከቤ ማለት ማክለስ ማለት ነው። ያን ነግርሽም ለይሄ ቃል ነግራት ማለት ነው። አይ ነገር እንዴት ይነገራል? ሌላ ደግሞ እሱ ጋር ስቴጅ ቀጥሮሽ ስቴጅ ስልክሽን ምናም ላይ አውቀሽ ያንቺ ነው ሰልፍ የተነሳችሁት ስክሪን ካቨር ያርግሽ ምናም መንቀሳቀስ በጣም ቀላል ነው። በቃ ይሄን ብቻ እንድታይ ይሄን ዳረግላችሁ ምን ፈልጋለሁ? በቃኛ ሌላ ፍሬን ካረክሽል ለራሱ ምን ፈልጋለሁ? እግዚአብሔር ይስጥሽ በቃ አርግላችሁ እሺ እንዴ አንቺ እናምንሻለን አዎ እቺ ልጅ ገና ሰካይ ተቋቀራችሁ ነው ተመስሎ ተከራይዋት ነው ምንድነው የምትያው ሄደችኩ አንተኔና አንተ ግን ያከሳን እኮ እግዚአብሔርን እንድዬ የበድር እኮ ነው እንዴት ግን እሺ ትላቸዋለህ አንቺ ምንድነው ነገሩን መታከብጁ በቃ
ለነሱ የሚጠቅማቸው ነገር ከሆነ ይጥቀማቸው በቃ ምንድነው ነገሩን በታከብጁ እንዴ ቢያንስ ውሳኔው ላይ መኖር የለብኝም እንዴ ይኸውልሽ ሴትዮ ነገሩን በጣም እያወሳሰብሽ ነው በቃ ይኸውልሽ ነገርኩሽ እኮ ነሱ የሚጠቅማቸው ነገር ከሆነ አንቺ ወሰንሽበት አልወሰንሽበት ምንም የሚፈጠር ነገር የለም ገባሽ አይደል ስለዚህ አታከብጁ ቀለል አድርጊ እንዴ እንተኛ ቢለኝስ ይኸውልሽ ሲጀመር እንተኛ ይልሽ እንተኛ ቢልሽ ራሱ ዛሬ ነገ ምናምን ይያሽ ያዘናጋሽ ታቆዩዋለሽ በቃ ቻው ማን ነገር ልንገርሽ ይሄን ምክንያት አድርጌ ይፋታሻል እንዴት እንደሰለችሽ ናና አሶክ ማጥሩ ከባ አሜን አሜን ጭቃው ልክ ከሀቪለው ጥልቅ ከከፉ ጥልቅ ያርገን አሜን አይዞ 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 ከዋው ሰዋው መንጎሮ ዋው አይዞ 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 አትወንቁ ስራ እንዴት ነው ትንሽ ቀስቀዝ ብሎ እንጂ ጥሩ ጥሩ ቀስቀዝ ብሎ አልተላለ ተመስገን ነው የሚባለው በዚህ ሰዓት መኖር ራሱ አይደለ እንዴ ትፈልጋሽ ተመስገን ነው የሚባለው እውነት እኛ ለአንተ ብዙ ነገር ጥረናል ብዙ ነገር ደክመናል እንግዲህ ያው እቺን ነገር ሰርተንልሃል ሰርተንልሃል ቱፍታ ቱፍታ ሰርተንልሃል ካንተ ጋር ካንተ ጋር ሰርተንልሃል ጠማማውን ያቀናልሃል ቀጣሉን ያጎትልሃል ሰርተንልሃል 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 አርገው ለበዛም አስተለከ ለአንተ እኮ በቤተሰብ ነው ለበዛም እንዴ ምን ሆነ ነው እስቲ ይው ማቴሪያሉ ራሱ ቀላል ማቴሪያል ነው አይደል እንዴ ጋሽ ይሰራበት አይደል እነት ነው ሳይዙ ምንም አልተለከ ከፊት ለፊት ስታደርገው መስተፋቀር ነው ያቺ የምትወዳት ልጅ አለች አይደል ስታይ እንደው አፍስ እንደግብ ይቅልጥ እንድታደርግ አድርገን እየሰራ ነው ከጀርባው ደግሞ ስታዩ የቡዳ መዳኒት ለሚጥል በሽታ ለአዙሪት የስንፈተው ሲቆይ ስንፈተው አሲቆይ በሳ ስራ ተጓስ እሺ እሺ አትንቀልቀል አንተም ላይ እንዳልደግመብህ እሺ እሺ ከበሪ አፉ አባፈ ነው መለቀበት እሺ አና ለብዙ መዳኒት እንደሆነ ዘርፈ ብዙ አርገን ይሰራውልክ እይ ቀብዱ ነው ቀሪውን ጋሪል በኩል ልክሎታሉ ግን መዳኒቱ አስተማማኝ ነው አይደል ይሰራል ከ አስተማማኝ እኔ ለማን ያልሰራውታል ያልሰራውትላችሁን ሰው ጠይቀኝ እንዴ ለስንት ሰው እንዴ ለታዋቂ ሰዎች አይደል ለዚህ ፎቁ ራሱ ግማሹ እኮ በርሶ መልካም ፍቃድ የተሰራ ነው ብዙ ነገር ሰርተናልና ና አይዞ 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 ተነስ ተነስ አይዞ ቀላል ነገር ምን እንዳይመስል በቤተሰብ ነው ከቤተሰብ ነው ሲወርድ ሲዋርድ እንደዚህ መጣፊ እንደዚህ ሰሩ ነበር አባቴ እንደዚህ ሰራ ነበር ያው እኔም ደግሞ እነሱን አደረ ተረክቤ መቼስ የተቸገሩትን መርዳት ታዲያ እንዴት በዝና አለወቁት አረ እኔ እኮ አይኝኝ አለወድም የፕሮሞሽን ስራ ስለማልሰራ አይኝኝ ስለማልወድ ነው እንጂ ንገረኝ ካልከ ነግራለሁ ለማን ለማን ተሰራው እሺ እስቲ ንገር አሁን ለምሳሌ የኬንያው ቭላድሚር ፑቲን እኔ ነኝ ሰራውለት የጅቡቲ ጆርጅ ቡሽ አሁን ደግሞ የሚገርምህ አንተ ግረር ጥሩ ነው ጆን ጋራንግ ሲወጣ ነው እሱ ደግሞ አንዷን ሊደፋ መተታርግልኝ ብሎ የመተት ሰርቼለት ነው ለጆን ጋራንግ
እኔ አሁን ስራ ስላለብኝ ልሄድ። ቆይ አንድ እስኪ ምን አንቀለቀለ እስኪ ተቀምጥ ልጆርኩ። ሳይ ጥሩ ሰው ነው፣ በጣም ጥሩ ሰው ነው። የሰላቢም ሰራለሁ በነፃ ነው ስራለሁ። አይ እሱ እንኳን አለ የሰላቢ አይጨረቁ የምየሰ አለ። አሁን ትንሽ ስራ ስለበዛብኝ እኔ ልሄድ። እኔ ሰላቢ አትፈልግም? አልፈልግም እሱ አለ። እሺ ጋሽ ሸንቸው ያገኝ ይላል እንዴ? አረ ያሪድ ምንድነው? እንዳው እንደገና መንደሶ ሊወስድ ነው ማለት ነው? የማይማ ሙደ ውስጥ ነው የሚቀበሉ እርኩስ እንደወስደው። ቆይ አንተ ምንድነው? ምንድነው? እኔ ያክል ዲሽክናሪ ነው ማስተፋቀር ነው አሰራልኝ አለ። ለማንም እኮ እንደዚህ ሰርቶ ያቀመ ለአንተ አስቦ እኮ ነው። እሺ ለማንኛውም እደውልልሃለሁ። አይደለም ነው ወቁ። ቆይ እደውልልሃለሁ። ቆይ አለ በቃ እሺ ደውልልኝ። እሺ እሺ ቻው። እንዲለው ነው ሄሎ አጎቴ ልጅ ምን ያጎቴ ልጅ ማን ያጎቴ ልጅ አንቺ እኔ እና አጎቴ ልጅ ዲና እሺ የታባሽ ነው ያለሽ የታባሽ ነው ያለሽ ዳና የጠይኩሽ የታባሽ ነው ያለሽ አሁን ይሁን እኮ ታን ያለው ቢዚ ነኝ ደውላለሁ ዛሬ መጨረሻችን ነው ስልኩን ብዘጊ ዳና ሄሎ ሄሎ ያሱብ ማለት ሰላም ምን ሰላም አላንተ ይያለ ምን ሰላም አላንተ ይያላችሁ ምን ሰላም ተረጋጋት በለኝ ባክ። ምንድን ነው መሰረሽ ግን አንፈጥሩ ነገር ግዱ የውሸት ነው ምናምን ብላችሁ ማጥ ውስጥ ከቱኛል። አረ የውሸት ነው ያዘን ለፌክ ነው እንዴ ነገር ነው። የኛ በእንደዚህ አይነት ነገር ቢኖረን የውሸት ነው ደግሞ ስለኛል። ይው ስደውል ወርቁ ጋር ነው የምትለኝ። ስደውል ስልክ አይነሳም። ስደውል ዮናስ በቃ ያጎሴ ልጅ ነው የምትለኝ። ምን በቃ ልጅቷ እኮ መላቀቷ ነው የጠፋው። ጂ ምን ያህል ምን ያትለኛል እንዴ ገላይ በቃ ተረጋጋ ምንም ችግር የለም እንደዚህ ያን ተረጋጋት በለኝ በቃ አሁን እኔ ሁለታችሁ ተነጋገሩና ልታስቆሙት ቆና አስቆሙ አረ በለዚያ በቃ ያው ተናገርኩ በቃ መጨረሻ ተናገርኩ አማለ ምን ሆነ ነው ሰርተ ነው ሰርተ ነው በቃ የመጨረሻው ቀብሩ እኮ ሰጥቶናል የመጨረሻው ሲገባ አለ የዛ ሰዓት አበረዋለ ምንም ችግር የለም እኛ መራሳችን እንትን እንለዋለን ያን አለ ነገርኩ ከዚህ በላይ አልችልም ነገርኩ በቃ የመጨረሻ እዚህ ሊደርሷል ዲ እንደዚህ ሆናብኝ እኮ አታውቅም እኮ እኔ ስልክ እኔ ሐሳቧን አትቀይርም ግድ የለም ያው ዝም ብላ እንትን ለማለት ብላ ይሆናል እንጂ አንተ ይሄን አይደለም ደግሞ በጣም እኮ ፎንቅ አለበት አንተ ዝም ብለህ እንትን ጨራሽ ይሉ ያጎቴ ልጅ አትለኝ ያው ተውኝ ብልሃት የለም ለዛ ይሆናል እኔ እኮ ነው አሮርጥ ስጠራ ይለምልኝ ምናምን ብዬሽ
Ciao. ሰላም ነው ሬዶ? እግዚአብሔር ይመስገን ሰላም ነው። አራት መስገን አሎ እግዚአብሔር ይመስገን ብሩን አስገብቼላችኋለሁ። አረ ባክ አስገባህልን? አዎ አስገብቼላችኋለሁ። አረለ አስቸገርነው እኮ ያው። አይ አልቸከቸከኝም አመሰግናለሁ በልልኝ። አረ ችግር የለም እንገናኛለን። እሺ እንገናኛለን። ቴንክ ዩ ለማንኛውም ቴንክ ዩ አንተ ግን። እሺ ቴንክ ዩ ቴንክ ዩ እናመሰግናለሁ ወርቅዬ። እሺ እሺ በቃ እሺ ችግር የለም። እናንተ ውሸታሞች መድኃኒት ውሸት ነው ብላችሁ ሚስቴን አሳጣችሁኛል። ተረጋጋት በለኝ። ተረጋጋ አንተ ልጅ እንገለው ነው በገዛ ሲጣርቅ የኖርታችሁን መገላችሁ ምንድን ነው ችግርን አስረዳ። ምን መድኃኒት ውሸት ነው አይሰራም ብላችሁ ይኸው ሚስቴን አሳጣችሁ። ከዚህ በላይ ምን ልበድላችሁ? ከዚህ በላይ ተነስ እስኪ ብርጭ ቋምጣ እናቅራለን። ቁጭ በለ። ምን አባቱ ሰካራ ቁጭ በለ። ቀስ በል ሰካራ ሁላ የሆነ ነው። ይኸው መድኃኒት ውሸት ነው ብላችሁ ሚስቴን አሳጣችሁ። ነጋጠባ ሩጋ ነች፣ ነጋጠባ ሩጋ ነች። እሱ እኮ ነው የሰራለን እና የሆነ ታዲያ አንተን አንደኛ አንደኛ ደግሞ አንተ ነህ። ችግር የለውም ችግር የለውም። በቃ ምናደርጋለን መሰለህ ቃልዬ፣ 50% ከፍልና ማርከሻ ስራባ። ምን ማርከሻ? ማርከሻ 50% ከፍዬ ማርከሻ። አንተ ይበፊት እንደዚህ የብድር ፊት አርገው እንጂ እንደዚህ ቆንጆ ሆነ ትመጣለህ እንዴ? ለመበደር እንደዚህ ለሳቡ እንደዚህ አርጊ ብድራ ብድሪ ልበል። በቃ እሺ በእናትህ አሁን የሶስት ወር ተበድረናታል፣ ግን በቃ ምንም አማራጭ የለም መበደር አለብን። አሁን እሷም እኮ ከፍቷታል ብድር እንደምንጠይቃት። ኧረ የመጨረሻ ነቄ ናት፣ ቡዳ ናት። 11 ሰዓት ብለን ቁጭ ብለን ለብድር እንደው አናፍርም። ጫሻቻለን እኮ አንተ ዳቦ ረፍ አድሮ እንደምንጠብቀው እኮ ነው። እሷ ዱቅ አለች። አንተ ከምትሾካሽ ልጅ ከብላ አውራ በእናትህ። እዚህ በላይ እንዴት ነው የሆነ ከሰማይ ትምጣ ጮክ ብላ አውራ።
እንደው ዳናይት እንደው ብር ብታበድ ምንድን ነው በንታይቃ ጮክ በላል አልከም እንዴ? እኮ ጮክ በላ ተቀደደ ሱማ ብር ብታበድረን ደስ ነው የሚለን እኮ ለቢያንስ ብታበድረን እኮ ለሳምንት የሚሆን ቀለብ ይኖረናል አይደል እንዴ? ታይካ ከታበደ ማጣች ማጣች እንዴት ነሽ? እናታችን ሰላም ነው? ሰላም ነሽ? እንዴት ነሽ? ሰላም አለናል። ሰላም ነው? እንዴት ነሽ? ምን ነው በጠዋት ተነሳችሁ? ምን ችግር እኮ ነው ያስነሳን እኮ ዳናይት እናትዬ። አቀላው በጠዋት አለች። አበጠዋት ዳናይት እኮ የተቀመጠን ነው እኮ እዚህ ሰዓት ችግር ያስነሳናል፣ ኮሮና ያስነሳናል፣ መንግስት ያስነሳናል። ምን ግን ምንም አልሰማሽንም? ስታወሩ ሰምቻችኋለሁ፣ ምን እንዳላችሁ ግን አልገባኝም። እንዴ ቆይልሽ ከሚቀጥለው 3 ወር ነው ለካ። እንዴ ከሚቀጥለው ከአራተኛ ወር ላይ እንዴ ብትሰጭን ገንዘብ ትፈንድ ነው። ምን ነው ባለጌ ባለጌ ነሽ? ምን አረኩት? ባለጌ አበድሪን ነው የሚባለው። አበድሪን አንተ ሰላም አበድሪን አበድሪን። እሺ ታራ አበድሪን እንዴ ብታበድሪን ብር። ኦኬ የቤት አላኩልኝ ግን 1500 ብር አለኝ ስታጭ 500 አይ እንት ያ ብልጥ ልጅ ያዘው ነው ዞሮ የሚያለቅሰው አይደል? 500 ብር ነው። ያው ያለኝም ቅራችማ ከ11 ሰዓት ጀምሮ 500 ወንድማችን ምን ነው ቀረ ግን አለ ትንሽ ሰሞን ቢዚ ነው። አረ አይሁን አረ አይሁን ዋናው ቢዚ ሁን ቢዚ መሆን አሪፍ በዚህ ሰዓት ቢዚ መሆን ዋናው ሰላም ነው እንጂ ቢዚ መሆን አሪፍ ነው። በቃ ቾኩላለች እኮ ትሂድ እንደው በቃ ሂጂ ሂጂ በቃ በቃ አባኝሽ በጣም ይከሻል ሸሸኛታን ትይዝ ውሻ ነለት ውሻ ከኛ በላይ ውሻ አለ አውይ አከራይ ውሻ ሂድ ውጪ ውጪ ሰላም ወይ ሰላም እ ስማ ወይ አሁን አኛ ግን አናሳፍርም ተከራይ አከራይ የመጀመሪያ ኢትዮጵያ ውስጥ አከራይ ሆኖ ተከራይ ተበደረኛ ብቻ። አረ ሰይፉ ፋንታውን ላይ እንቀርባለን ሰይፉ እኔ እኮ ይኸውልሽ ከእሷ በላይ በጣም ብዙ የማክሰው ነኝ። እውነት ነው ልክ ነው እውነት ነው። በጣም ትገብኛለች ስልኳ ደስ ይላል ታነሳለች ደስ ይላል አታነሳም። አይደለም እኮ ከፍቅረኛዋ ጋር ሆና እኮ ነው ለዛ ነው የሚሆነው። ይልቅ ካፌ ለካፌ ይዟት ከሚከራተው ፍቅረኛዋ ትጠቀማለች። እሺ ነግራታለሁ። ኤኒዌይ ያለውን ነገር ደውለሽ አሳውቂ። ቴንክ ዩ እሺ ለትራንስፖርት። አረ ይገባ ማይገባ ለባክ ያጃት ችግሬ ነው ያጃት። እሺ አመሰግናለሁ። ደውለሽ አሳውቂ። እሺ ዛሬ እንኳን ምችል አይመስለኝም። ከተገናኘን እኮ ቆየን ናፍቀኛል። ሜቢ ወደ በኋላ ከሰልኩ እደውልልሻለሁ። እሺ በቃ በኋላ ደውል። ባይ። እሺ ልጅ እንደው እንዴት ነው የሚገላገለው? እሺ ምን አልሽ? ምኑ? ቴ ተይ እንጂ ያን ሰውዬ እንጠቀም በተጠቀሚበት እያልኩሽ ነው። ነገርኩሽ አልፈልገውም አልኩሽ አልፈልገውም። ሲጀመር እኔ እሱን ደጁ ብዬሻለሁ እንዴ? እንጠቀምበት እንጂ ለእኔ የእሱ ብር ሳይሆን የቃል ፍቅር ይበልጥ። እውነት እናውራ ካልሽ ግን አንቺ ቃላብ ከምታፈቅዱ በላይ የፍቅረኛ ብለሽ ታስቢያለሽ? ቢሆንም ቃላብን አልተ ሲጀመር ቃላብን ማን ታየዋለሽ? እና ወርቁን ደርበሽ ደጁ ነው የምትይኝ እንዴ? ወርቁ ሲጀመር መች ላግባሽ አለ? ያምሻል እንዴ? እኔ የማይፈቅደውን ነገር ማድረግ አልፈልግም። ሲጀመር ድሮ ማንሽ የምትበየው ነገር አሰሚም። ሂሳብ ሂሳብ አባት። ወይኔ ደወለ ወርቁ። በቃ አልፈልግም ብላለች። በይ ሄሎ ወርቁ። አሎ ማራ ሰላም ነው? ነው ሰላም ነኝ። ዳናይትን አገኘሻት እንዴ? አዎ አግኝቻታለሁ አግኝቻታለሁ። ምን አለች? አዎ ላስብበት ጊዜ ስጠኝ እኮ አለችኝ።
ጊዜ ስጠኝ አለች። አዎ እንደዛ ብለኛለች። ተት እኔ ወርቁ አይደለሁም። ተት ወይኔ ስልኩ ዘጋው። በእናትሽ እባክሽ ተይውን እንሂድ። አንቺ ደግሞ ነገሩን ሁሉ አበላሽሽ። እንዴት ነው እንደዚህ የምታረጊው ግን? ሰበይ እስቲ ነቃ በል እስቲ። ስራ ተገኝቷል። ቺ የም ስራ ምንድነው? ስራ የሚሰራ ነው ለሚያዘገ ስራ ነው። መስተፋቀር መስራት። መስተፋቀር? አዎ መስተፋቀር። እንዴ በዚህ ዘመን አንተ ቺክ እንዳሸን በመውላበት ዘመን መስተፋቀር ምናምን ትላለህ? ማ መስተፋቀር እንዴት ነው ቺክ በመውላበት ዘመን የሚሰራው? የቀረበኝ እሱ አይደል እንዴ? እና በቃ ፈለገ ሰውዬውን ሰራላ ይሰራለ ሰው ፈለገ። አንተ በጣም በጎ ሰው እኮ ነው። በጣም ጥሩ ሰው። ማን ነው የሚሰራለት ግን? ወርቁ ማን ነው? አቋል ወርቁ ነው። ስንት ጊዜ ገንዘቡን ስትበላ ያመጣው በላይ አለ እንዴ? ወርቁ ወርቅሻ አንተ ቺክ የምታቀርብለት ሰውዬ ምን ነው አሽሞተት? ወርቁ ቼክ እቺ እንት የምታመጣ? አዎ ወርቁ። አዎ እሱ ማመጣለት እኔ ማቀርብለት። አይ ምንም ለማለ በክፋት እኮ አይደለም። አንተ ቺክ ምን አይነት ሴት ብትሆን ነው ግን እንደዚህ አሁን ዳንጎቴ እንዲሰራላት ይፈልገው? ምን አይነት ምን ቂጡ እንደ እንት አርገብግባው ነው? እኔ ራሴ ገረመኝ እሱ እኮ ነው። አሁን ለማንኛውም ምን መስተፋቅሮ አንተ ትሰራዋለህ? ማ አንተ መስተፋቅር አይደለም የሰላቤ ያሰራ? ማ እኔ መስተፋቅር የምሰራው ታዲያ? አንተ እኔ ታምራ ገለታ አረከኝ እንዴ? ሰብስቤ ገለታ ትሆናለ። ስራ ፈጠራ ነው። አይ አንተ በጣም እኮ አሳቢ ነህ። እኔ አንተ እንደ ካልከኝ እኮ እኔ እኮ በስማ እኔ እኮ ደስ የምትለኝ ለዚህ እኮ እስቲ እንደማረግ ታውቃለህ? እንዴት እንደማረግ ላሳይከ ከፈለክ ማለት ገንዘብ የሚያስገኝ ከሆነ እንደዚህ ይሪ ባርሶ መጀ ዶርሶ መጀ እና በደንብ ተዘጋጃለህ እንትን ጋር። ለማንኛውም አሁን እኔ ቁርሱ ምን ነው አጥያት እንዳታስገባኛት። እኔ ሰራዋለሁ። ፍራንክ ከተገኘ ሰራዋለሁ። እንደዚህ እንትን ብዬ እንደዚህ እያልኩ በእርሶ መጀን በእርሶ መጀን። አንተ ግን አጥያቱን ከአንተ ነው። እኔ ያልኩ ረበቃ ሂድ በእናትህ። አንተ መስተፋቅር ነው። አንተ ጠንቆላውን እንድታደርገው ነው ቁርሱን ልስራ። እናንተ ሰራ ራስኪ ብቅ ብለህ ብላ በእሱ በትብጠልኝ እስኪ በእናትህ። ማታ ጠጥቼ ነው ያደርኩት። አሎ ያነሽ ከማራማዊት ጋር ትምህርት ቤት ነን እየተመለስን ነው። በቃ የተለመደ ቦታ ተጠቅሻለሁ። ቶሎ ነው። እሺ ፍቅር አሁን መጣሁ። ደግሞ አፍጥኝ ከቆየሽ እሄዳለሁ። እሺ ቻው። ምንድን ነው የምትሰራው? ሪሰርች እየሰራሁ ነው። ገርግዱን ለመስራት? አይ ለዳንጎቱ ሪሰርች እንዳለ እየሰራሁ ነው። ይሄ ምን የሚሉት መጽሐፍ ነው? ይሄ እንትን እኛና ቤቱ የሚለው ነው። ከሱ ነው እንትንም አለ የመለሰ አምልኮም የሚላለ ባይሆን ከሱ ይሻላል። ከሱ ይሻላል። አሁን እንትኑን በነዚህ አታካብዱ። ቀለል አድርገው ዝም ብለህ ትችላለህ አልኩህ። ትችላለህ። ይሄን ያህል ማገላበጥ አያስፈልግህም እኮ መሰለህ። አንተ ምንድን ነው የምታወራው? ቀላል ከሆነ አንተ ራስህ ለምን አስረው? እኔ እኮ ወርቁ ቺክ አቅራቢ እንደሆንኩ እንጂ የሚያቀኝ ጠንቋይ እንደሆንኩ አይደለም የሚያቀኝ። ያሪዱ አንተ ግን እኔ እግዚአብሔርን አንተ ይኸውልህ፣ አንተ በዚህ አይነት የማታሰራኝ ስራ የለም። በዚህ አይነት ምንም የማታሰራኝ ስራ የለም። ገንዘብ ያስገኘና አሁን ይኸውልህ ቾክ እያሉ ሰው ይቆጥሩኛል ወርቁ። ስለዚህ ግብአቱ ያዝ። ይሄ ቆዳው ነው፣ ይሄ ከውስጥ የምትከተው ነው። ይገማል። የጅብ ቆዳ ነው እንዲያመጣው? አቤት ቢገኝ ማጥሩ ነበረ። ዝም ብለህ ያዝ። ይሄ እንትን ነው፣ ይሄ ምላጭ ነው፣ ይሄ ክሮቹ ናቸው። ይኸውልህ አምጣው እንትን በል። ይኸውልህ እኔ ግን ይኸውልህ አንድ ነገር ልንገር፣ እኔ ባህሪ ፍራንክ ነው የምሰራው። እንደዚህ በልክስክስ ነገር አልሰራም። ችግር የለም። ለገንዘብ አታስብ። ሰውየው ስለቸገረው እልህ ስለያዘው በደንብ ይሰጠናል። አሁን ወሬው ተውና እንትን በል። በቃ ችግር የለም። በቃ አንተ ሄደህ በቃ ቻው ቻው። በቃ እሺ፣ በደንብ አድርገህ ስራው። ግን አጥቃት ሊከት ነው። ፎቶ የላትም እንዴ? አላት። እንደውም ቆይ ከቴሌግራም ላይ ላሳይ። ሽትልዬ ነው ፎቶ ኖ ታውቃታለህ እንዴ? አይ እንዴት እምቢ ልትል ቻለች ብዬ ነው እንጂ አላቃትም። እኔም የገረመኝ እሱ አይደል?
ቆንጆና እኮ እንቢ በተደ አይደንቀኝም ነበር። ቶ ያና ያል እንኳን ያሳስብን በቅርቡ እጅ ላይ ተገባለች። እኔም እሱን ነው ፈልገው። ሰውየው ግን ጥሩ ይሰራ? ወርወር በስማ አይለኛ አንደኛ በቃ አንደኛ መተተኛ ነው። አረባክ ከምር ከቤተሰቦቹ ነው ወረሰው ምናምን እንደዛ ምናምን ነገር የሚባል ወሬ ያለ ያው ነው ለሰውር ነው እንትምለው። እና ትንሽዬ ግን ያው ብሯ ትንሽ ወደድ ትላለች። ስለብር አታስብ፣ ምንም አትጨነቅ። ስለብር ብቻ ልጅቷ እጄ ትግባ። አረ ከፈለክ ታገባታለህ፣ ምንም ጣጣ የለውም። አረ እኔ ለበቀል ነው ፈልጋት ደሞ እቺን ላገባ። በቃ ያው ስምና ስልክ ቁጥሯን ይዘና ስላለኝ እሱ ልውሰድለት። ስሟ ዳናየት ነው። ስልክ ቁጥሯን እዛው ቴሌግራሙ ላይ አለ፣ እዛ ላይ መውሰድ ትችላለህ። ጣጣ የለውም። ትገርማለች ግን በዚህ ዘመን ሊያውም መኪና ያለው እደውልልሃለሁ። ለማንኛውም በቃ እንካ። እሺ ቴንክ ዩ። ኤኒዌይ እቺ ለሻይ ትሆናለች። አረ ወርቅሻ፣ አረ ዝም ብለህ ተቸከር። እሺ በቃ አታስብ። እሺ ቴንክ ዩ። ብቻ ቶሎ ያድርስ። እሺ በቃ ሰላም ዋል። እሺ ቻው። ሰላም ዋል። እሺ ይሄቺ መኪና እኮ እና እኮ ያሬድ ነው ያስቸከረው። ስንት ሰው ላሰ ያሬድ አብሮኝ ይኖራል። አይቶ አይኑ ከኔ ጋር ትኖራለች። እንደ ሰው እኮ ነው የምትመለከተኝ እኮ። ምን አይነት አይጥላት ወላት። አረ በነሽ ግቢሽ። አፈሪ ትንሽ ታርጊ። ያሬድ እንትን እዚህ ሸማቾች እኮ ላኩት እና እዛ እንትን ሊያመጣልኝ እንትን መጥቷል ሸማቾች ጉሎ ዘይት እና ይሄ ጭቅቅት መንት ማጥፊያ ሳሙና ሰብስቤ ሰብስቤ ሰብስቤ። አረ ጠፋሽ እኮ። ምንድን ነው ያዝከው? አውቺ ወደ ውስጥ የምትለበስ ብርድ ልብስ ነች። ያው ለብርዷ ትብሻለች። ቁቴ ሆኖ ነው እንግዲህ ያው እንደ ዝም ብለህ ተቸከርክ። ለቤቱ ይደበል ተቸከርክ። ዝም ብለህ እንዴት አለ ማለት እንትን አይዱ እንትኗስ ምግቡ ይባለው እንግዲህ ያው ሁላችንም ባለ በአቅማችን ነው እንግዲህ አይደል። ምን ታደርገዋለህ እንግዲህ ከፉንል እግዚአብሔር ልደፋን በባዶድ እንዴ። ከነጋ ራሱ እኮ አሁን እንትን ነው የሚጣጢሽ ነው ይበላ ነው እኮ የሚጣጢሽ። ታውቃለህ ምንድን ነው የሚጣጢሽ ያለው? ሚጣጢስ በልተን አሁን እንትን ብለን እንፍረስ። ያሬድስ ቢሞቱ ችግር የለውም። እግዚአብሔር ያሬድ ይሙት፣ እኔ ራሴ ብገድልኝ እሱን ደስ ነው የሚለኝ። ብቻ እኔ የምለው በጣም እድሜ ረጅም ነው። እያነሳ ነው እኮ ነው ዛሬ አራባክ እየቦጨቃችሁ ነበረ። ከየቱ ጋር? አዎ ከዚህ የኔ የሚቦጨቅ ነገር መች የማይጠፋም ብዬ ነው። ምን እንቦጭቃለን ግን? እንደው ፍየል ነገር ብታርድልን ፒቹ ረዘመ እና አሁን ደንቦች መጥተው ተናገሩ። ሀይ ፒች አረጉታ ጣጤሉ በፋሲቶ እናረጉዋለን። ጣጤሉ ብቻችን እንትን በብቻ ባለዛፉን ይዞ ሊመጣ እስኪ አንተ ወሬ እንትን የሄድክበትን ነገር እንዴት አደረገው? የሄድኩበት ሲጠርጠር ማን ብትሆን ጥሩ ነው? ዳናይት ችኮ የወልኮ የወደዳት ማለት ነው። የኛ ዳናይት? አዎ የኛ ዳናይት። አይገርምህም? አሁን አይገርምህም? እኔማ በጣም እሱማ ያው ቀላል ስለሆነ የኛው ከሆነች ነገራችንን አቀልለችልን። ይህ ነገራታል ያለውን ነገር በደንብ እንነግራታለን። ያው አንተም ስለምትቀራረቡ
ችግር የለም ችግር የለም። እንደዛ ምናምን እናረጋግና የመጨረሻ እናረጋጋለን። ፊስና በቃ ፊስ በላ ብርጭቋም ትቼሻለህ። አረ ዘርበል በእናት ብርጭቋም ትቼ ልጠጣ ነው? አይ አልጠጣም። አንተ በባዶ ልጠጣ ነው እንዴ? እንደዚህ ነው የተንገዳገድክ ነው አንተ? በእናት ጨጓራ በልቻለሁ። አረ ኃይለ ማርያም ሻለም ገብረ ማርያም መልሽ እሺ ምን እንዳረግላችሁ ነው የምትፈልጉት? እኛ የምንፈልገው ከሱ ጋር ከአቶ ወርቁ ጋር አብረሽ እና ስልክ ሲደውልልሽ ሮማንቲክ በሆነ ቋንቋ ጋሽ ወርቅዬ ሳይሆን ወርቅዬ እንዴት አይደለም ሃኒ እናንተ ያልሽ ከዛ የፌስቡክ ላይ ምናምን የሚለጠፉ ችግሮች እንደጥፍታለ ኢንስታግራም ተልጋ እያልሽ ምናምን በቃ ያላር አክት ማድረግ ማለት ነው። ከዛ ደግሞ ሲያወራሽ አንዳንድ ያውቀሽ ባላስፎከረሙት ምናምን እንደዚህ ይልሽ እያልሽ ምናምን ባላስፎከረሙት ጭው ያርግሽ። ወንድ ልጅ ደግሞ ልቡ ዝች ጋር ናት በቃ ቀቤ ማለት ነው ማቅለት ማለት ነው። ያን ነግርሽም ይሄ ቃል ነግራት ማለት ነው አይነገር እንዴት ይነገራል? ሌላ ደግሞ እሱ ጋር ስቴጅ ቀጥሮሽ ስቴጅ ስልክሽን ምናምን ላይ አውቀሽ ያንቺ ነው ሰልፍ የተነሳችሁት ስክሪን ካቨር ያርግሽው ምናምን መንቀሳቀስ በጣም ቀላል ነው። በቃ ይሄን ብቻ እንድታይ ይሄን ዳረግላችሁ ነው ፈልጋ በቃ እኛ ሌላ ፍሬን ካረክሽልን ራሱ ምን እንፈልጋለን? እግዚአብሔር ይስጥሽ በቃ አርግላችሁ። እሺ እንዴ አንቺ እናምንሻለን። አዎ እቺ ልጅ ገና ሰካይ ተቋካሪያችን ነው ተመስሎ ተከራይቷት ነው። ምንድነው የምታየው? ሄደች እኮ አንተ ነህ እና አንተ ግን ያከሳን እኮ እግዚአብሔርን እንድዬ የበድር እኮ ነው። እንዴት ግን እሺ ትላቸዋለህ? አንቺ ምንድነው ነገሩን መታከብጁ? በቃ እነሱ የሚጠቅማቸው ነገር ከሆነ ይጥቀማቸው። በቃ ምንድነው ነገሩን መታከብጁ? እንዴ ቢያንስ ውሳኔው ላይ መኖር የለብኝም እንዴ? ይኸውልሽ ሴትዮ ነገሩን በጣም እያወሳሰብሽ ነው። በቃ ይኸውልሽ ነገርኩሽ እኮ እነሱ የሚጠቅማቸው ነገር ከሆነ አንቺ ወሰንሽበት አልወሰንሽበት ምንም የሚፈጠር ነገር የለም። ገባሽ አይደል? ስለዚህ አታካብጁ፣ ቀለል አድርጊ። እንዴ እንተኛ ቢለኝስ? ይኸውልሽ ሲጀመር እንተኛ ይልሽ እንተኛ ቢልሽ ራሱ ዛሬ ነገ ምናምን እያልሽ እያዘናጋሽ ታቆየዋለሽ። በቃ ቻው። ማን ነገር ልንገርሽ፣ ይህን ምክንያት አድርጌ ይፋታሻል። እንዴት እንደሰለችሽ ጭቃው ልክ ከቪላው ጥልቅ ከከፉ ጥልቅ ያርገን። አይዞ ከዋው ሰዋ መዋው ረዋው አይዞ። አቶ ወርቁ ስራ እንዴት ነው? ትንሽ ቀዝቀዝ ብሎ እንጂ ጥሩ ቀዝቀዝ ብሎ አልተላለ። ተመስገን ነው የሚባለው በዚህ ሰዓት መኖር ራሱ አይደለ እንዴ? ጋሺ ተመስገን ነው የሚባለው። እውነት እኛ ለአንተ ብዙ ነገር ጥረናል፣ ብዙ ነገር ደክመናል። እንግዲህ ያው እችን ነገር ሰርተንልሃል። ቱፍታ ሰርተንልሃል። ከአንተ ጋር ሰርተንልሃል። ጠማማውን ያቀናልሃል። ቀጣሉ ነጉትልሃል። ሰርተንልሃል።
አልበዛም አስተለቀም ለአንተ እኮ በቤተሰብ ነው አልበዛም እንዴ ምን ሆነ ነው እስቲ ይኸው ማቴሪያሉ ራሱ ቀላል ማቴሪያል ነው አይደል እንዴ ጋሽ እየተሰራበት አይደል እነት ነው ሳይዙ ምንም አልተለቀም ከፊት ለፊት ስታደርገው መስተፋቀር ነው ያቺ የምትወዳት ልጅ አለች አይደል ስታይ እንደው አፍስ እንደ ግቢ ቅልጥ እንድታደርግ አድርገን እየሰራ ነው ከጀርባው ደግሞ ስታዩ የቡዳ መድኃኒት ለሚጥል በሽታ ለአዙሪት የስንፈተው ሲባል ስንፈተው እስኪ ቆይ በሰዓት ስራ አትግባስ እሺ እሺ አትንቀልቀል አንተም ላይ እንዳልደግመበት በአፍ ነው የምለቀበት እና ለብዙ መድኃኒት እንዲሆን ዘርፈ ብዙ አድርጌ ነው የሰራሁልህ ቀብድ ነው ቀሪውን በያሪል በኩል ልክሎታለሁ ግን መድኃኒቱ አስተማማኝ ነው አይደል ይሰራል አስተማማኝ እኔ ለማን ያልሰራሁታል ያልሰራሁትላችሁን ሰው ጠይቀኝ ለስንት ሰው እንዴ ለታዋቂ ሰዎች አይደል ለዚህ ፎቁ ራሱ ግማሹ እኮ በርሶ መልካም ፍቃድ የተሰራ ነው ብዙ ነገር ሰርተናልና ና አይዞ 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 ተነስ ተነስ አይዞ ቀላል ነገር ምን እንዳይመስል በቤተሰብ ነው ከቤተሰብ ነው ሲወርድ ሲዋርድ እንደዚህ መጣፊ እንደዚህ ሰሩ ነበር አባቴ እንደዚህ ሰራ ነበር ያው እኔም ደግሞ እነሱን አደራ ተረክቤ መቼስ የተቸገሩትን መርዳት ታዲያ እንዴት በዝና አለወቁት እኔ እኮ አይኝኝ አለወድም የፕሮሞሽን ስራ ስለማልሰራ አይኝኝ ስለማልወድ ነው እንጂ ንገረኝ ካልከ ነግራለሁ ለማን ለማን ተሰራው እሺ እስቲ ንገር አሁን ለምሳሌ የኬንያው ቭላድሚር ፑቲን እኔ ነኝ የሰራሁለት የጅቡቲ ጆርጅ ቡሽ አሁን ደግሞ የሚገርምህ አንተ ግረር ጥሩ ነው ጆን ጋራንግ ሲወጣ ነው እሱ ደግሞ አንዷን ሊደፋ መተት አርግልኝ ብሎ የመተት ሰርቼለት ነው ለጆን ጋራንግ እኔ አሁን ስራ ስላለብኝ ሊድ ቆይ አንድ እስኪ ምን አንቀለቀለ እስኪ ተቀምጥ ልጆርኩ ሳሄ ጥሩ ሰው ነው በጣም ጥሩ ሰው ነው የሰላቢም እሰራለሁ በነፃ እሰራለሁ አይ እሱ እንኳን አለ የሰላቢ አይጨረቁ የምየሰ አለ አሁን ትንሽ ስራ ስለበዛብኝ እኔ ሊድ እኔ ሰላቢ አትፈልግም አልፈልግም እሱ አለ እሺ ጋሽ ሸንቸው ያደኝ ይላል እንዴ አረ ያሪድ ምንድነው እንዳው እንደገና መልሶ ሊወስድብን ነው ማለት ነው የማይማ ሙድ ውስጥ ነው የሚቀወል እርኩስ እንደወስደው ወያንተ ምንድነው ምንድነው እኔ ያቅድሽ ግን ነው ማስተፋቀር ነው አሰራልኛ ነው ለማንም እኮ እንደዚህ ሰርቶ ያቀመ ጋንታ አስቦኩ ነው እሺ ለማንኛውም እደውልልሃለሁ አይደለም ነው ወቁ ወይ እደውልልሃለሁ ወቁ ቆይ አለ በቃሽ ደውልልኝ እሺ እሺ ቻው Thank you.
እንዲለው ነው የለው አጎቴ ልጅ ምን ያጎቴ ልጅ ማን ያጎቴ ልጅ አንቺ እኔ እና አጎቴ ልጅ ዲና እሺ የታባሽ ነው ያለሽ የታባሽ ነው ያለሽ ዳናይት የጠይኩሽ የታባሽ ነው ያለሽ አሁን የሁለታ ነው ያለው ቢዚ ነኝ ደውላለሁ ዛሬ መጨረሻችን ነው ስልኩን ብዘጊ ዳናይት ሄሎ ሄሎ ያሱብኝ ማለት ነው። ሰላም ምን ሰላም አላንተ ይያለ ምን ሰላም አላንተ ይያላችሁ ምን ሰላም ተረጋጋት በለኝ ባክ ምንድን ነው መሰረሽ ከእናንተ ፈጥሩ ነገር ግዱ የውሸት ነው ምናምን ብላችሁ ማቁስ ትከቱኛ አረ የውሸት ነው ያዘን ለፌክ ነው እንዴ ነገር የኛ በእንደዚህ አይነት ነገር ቢኖረን የውሸት ነው ደግሞ ስለኛል ይው ስደውል ወርቁ ጋር ነው የምትለኝ ስደውል ስልክ አይነሳ ስደውል ዮናስ በቃ ያጎሴ ልጅ ነው የምትለኝ ምን በቃ ልጅቷ እኮ መናቀጧ ነው የጠፋው እጂ ምን ያደርክ ለኛል እንዴ ገላይ በቃ ተረጋጋ ምንም ችግር የለም እንደዚህ ያን ተረጋጋት በለኝ በቃ ምን ይሁን እኔ ሁለታችሁ ተነጋገሩና ልታስቆሙት ቆና አስቆሙ አረ በለዚያው በቃ ያው ተናገርኩ በቃ መጨረሻ ተናገርኩ አማለ ምን ሆነ ነው ሰርተነው ሰርተነው በቃ የመጨረሻው በቃ ብንቆ ሰጥቶናል የመጨረሻው ሲገባለ የዛ ሰዓት ታበረዋለ ምንም ችግር የለም እኛ መራሳችን እንትን እንደዋለን ያን አለ ነገርኩ ከዚህ በላይ አልችልም ነገርኩ በቃ የመጨረሻ እዚህ ሊደርሷል ዲ እንደዚህ ሆናብኝ እኮ አታውቅም እኮ እኔ ደስልክ እኔ ሐሳቧን አትቀይርም ግድ የለም ያው ዝም ብላ እንትን ለማለት ብላ ይሆናል እንጂ አንተ ይናል እንደ ደግሞ በጣም እኮ ፎንቅ አለበት አንተ ዝም ብለህ ይቀራሽ ይብት ያጎቴ ልጅ ጀራሽ ይሉ ያጎቴ ልጅ አትለኝ ያው ተውኝ ብልሃት የለም ለዛ ይሆናል እኔ ኩሉን አሮርጥ ስጠራ ይለምልኝ ምናምን ብዬ እኔማ አንድ እንደሰራችልኝ መሰላላት ነው ሲሶዬ ጋር ላችሁ ነገር አላቆማሽ እንዴ እንደሆነ ካረከኝ አተነ የፈለገው ናት አይደል የፈለገ በፍቅር ልጅ እንደዚህ መረለቀቅ ይብየሻል ውይ ወይ ደወለ ጭራሽ ደወለ ሰላም እንዴ ነሽ ዳኒ አለው ለወርቄ እንዴት ነህ አለሽልኝ እንዴ ነሽ አለው ያው ዛሬ በቃላችን መሰረት አብረን ነው አይደል ምናድረው ውይ ዛሬ ምችል አይመስለኝም ባይሆን ነገ ምን ነው ችግር አለ እንዴ አዎ ችግር አለ ያጎቴ ልጅ ያጎት አቋላ ሌላኛው ያጎታችን ቤት እየሄድን ስለሆነ ለዛ ነው ችግር የለውም መኪና አለ ወይስ እኔ ላድርሳችሁ አረ ችግር የለውም ቅርብ ነው በእግራችን እንሄዳለን እሺ ዳኒ ወድሻለሁ እሺ እኔ ቆንጆ እኔም እሺ እኔ ፍቅር ቻው ወዲጄ በፍቅረሞች ይልበዋ እኔ ሞዳለሁ በዩ እኔ ካለሽ የፈለገ ተጎናስ ቦታ ተጎናስ ቢሆን ወይ እኔ ካና እኔ ካ ቲ ይልሽ ከዚህ በኋላ ከዚህ ወርቁ ከሚባል ሰውዬ ጋር አይደለም ባካል መገናኘት ቴክስ መደራረግ ስልክ መደወል ከዚህ በኋላ እንጂ አንድ ነገር ብታርጊ ከኔ ጋር ምትሻች ነው ይልሽ ቲ ይችላል ነው ታንሽ ከተይ አብረሽ ቤት ድረስ አውሪ ሰከቲሽ ነው ሂሳብ እናትየ ስማ ከዛ ሰውዬ ብር እኮ ይቀላል ያመጣው አፕሬት ይበረከተ አንተ ይሰራል ገንዘባችንን ሰጠው ሰለበን አይደል ነው ይሻላል እንደውም ተመስገን በልስካው ራሱ መጠቀማችን እኔ ማይዛነት ማታ ራሱ ምን ጨርሶ መስሎኝ ነበር አንተ ምን አለብህ እኔ ጌታ ማን ነው እንትን በአብሩን አስከባክ ብሩን አስከባክ ሄሎ ወርቅዬ ሰላም ነው ሬዶ እግዚአብሔር ይመስገን ሰላም ነው አራት መስገን አሎ እግዚአብሔር ይመስገን ብሩን አስገብቼላችኋለሁ አረ ባክ አስገባህልን አዎ አስገብቼላችኋለሁ አረለ አስቸገርን እኮ ያው አይ አልቸገቸከኝም አመሰግናለሁ በልልኝ አረ ችግር የለም እንገናኛለን እሺ እንገናኛለን ቴንክ ዩ ለማንኛውም ቴንክ ዩ አንተ ግን እሺ ቴንክ ዩ እናመሰግናለሁ ወርቅዬ እሺ
እሺ በቃ እሺ ችግር የለም። እናንተ ሸታሞች መድኃኒት ውሸት ነው ብላችሁ ሚስቴን አሳጣችሁኛል። ቆይ ተረጋጋት በለኝ። የምን መብሰልሰል ነው? በቃ ተው። ቆይ ይሄ ሰውዬ ከውጭ ነው ከውጭ አለ ነው የሚመጣው? እንዴ እሱን በመጣበቅ እኮ ዛልን። አቤት ቁመና፣ አቤት መልክ፣ እንዴት አባቱ እንደሚያምር ብታዩት። ታዲያኛ ምን አገባን? አሁንስ ይሰለቸኝ ስለዚህ ሰውዬ መስማት። ምን ነው ቀናት አስመሰለ። ኦ ጋይስ ኦ መጣኔ ሰውዬ። አረ ወይኔ በቃ ተውት ሰውዬው በመጣ ሰዓት ይምጣ እንዴ? ቀኑ ሙሉ ስለሱ ያወራ ልንውል ነው እንዴ? ቴንጂ ሜሪ፣ ይሄ ሰውዬ ጸባዩ ጥሩ ላይሆን ይችላል እንዴ? በመልክና በቁመናስ ቢሆን እዚህ ካለነው ከሁላችንም ይበልጣል። ካማ ምን ለማለት ፈልገሽ? እዚህ ቤት መልክና ቁመና አለ ነው የምትሉኝ? አደ በታራ ሀ ይኸውልኝ፣ እዚህ ሰፈር ስልባቦት ሹፉልኝ፣ ደግሞ እዚህ ሰፈር ኩንታል የሚያክል ሰውዬ። ምን ቆንጆ ነኝ ብለህ እንዴ የምታስበው? እና ምን ይወጣልኝ? የሆነ ሲቆላ ያረረ ቡና ነው የምትመስል። ስራት ይኖርሽ አንቺ። አንተኛው ደግሞ ዋራቦት ነው እያማለልከኝ መሆኑ እኔ ስሰማው ማለት ነው። ጸጉራቸው የሚመለጡ ሰዎች እውቀት ነው ይባላል። አሁን አባቴ እውቀት ስላለው ነው ጸጉሩ የተመለጠው። አሁን አንተ ግን ሙቀት ነው እውቀት ነው ጸጉርህን የሚመለጠው? ድርቀት አንተ እንዴ! እውነትሽን ነው እኮ ሜሪ፣ ገባ ገባ እኮ ብለዋል። ግን ሜሪ ቆይ ይሄንን ሰውዬ ገና ለገና በፎቶ አውቀዋለሁ ብለሽ ጸባዩ እኮ ጥሩ ላይሆን ይችላል። ማለት ደግሞ ዝም ብለሽ በጅምላ ስትሳደቢ ዝም ያልሽ እኮ የጋሼ ሪሊ ስለሆንሽ ነው። ደገፍንሽ አይደለም? ከዚህ በላይ ምን ይምጣ? ኢስ ራይት ማ እኔ ስንት አብረን አልበላን፣ ስንት ነገር አላሳለፍን። ጋይስ ጋይስ በቃ ሪላክስ እንዴ፣ መብቷን አታጨናንቋት። መብቷን ሜሪ ግን አናሳዝንሽም? ይኸውልሽ ጋሼ እኮ እኛን አምኖ ነው እዚህ ድረስ ይዞሽ የመጣው። ሌላው ቢቀር እንኳን ይሄ ይረሳል። ተይ እንጂ ሜሪ፣ እንደው እኛን እንኳን ተይ፣ ቢረሳ የክያ ጉዳይ ይረሳል። የቶፋ ነገር እኔ ላጩን እያዝረበረበው አያሳዝንሽ? ጥለሽን ስትሄጂ አይሰማሽ? ምን በጣም ይሰማኛል። ብዙ ዘመናት ሲቃጠል ሲያር ድብን ሲል የነበረው አንጀቴ ሲርስ ይሰማኝ። ሜሪ እኛ አቃጣይ ውሃ መረጫጨት ተጀመረ ማለት ነው። ያዋጣሻላ፣ ያዋጣሽ ይመጣ፣ ያዋጣሻል እንግዲህ ይምጣ። መጣ ወይኔ፣ እንዴት ነኝ ወይኔ፣ እንዴት ነኝ።
ሽማግሌ ፎቶ ላይ ያለው ሰው ይቀርልኝ እኔ ፎቶ ላይ ያለው ሰው ይቆይቻለሁ ምናልባት ገልብጣ አይተው ነው የሚሆን ገልብጬ ነው አረ ባክ አለ አረ ባክ ሄኖክስ ሩም ሆኖ ነው እሱ አረ ዘላ ሩም ላይ ይችላል በቃ ተበላሽታለች ኦኬ ሽምግልና ልኩስ ነው ወይኔ ጉዴ ፈላ ታድዬ አያችሁና ምራያችሁ ሽምግልና ከኤርፖርት ሳይወርድ ነው እንደ የሰው ሽምግልና የሚያዘጋጀው የእሱ መልአክ ሳይሆን የእሷ መቀበል ነው የሚገርመው አያገባችሁም እሺ ስንት ቃላት ተጠቅመው የታረሱትን ሰው እንደዚህ በቀላሉ አልተውም እሺ ምንም አያገባችሁም እንዴ ምን ነው ንገሩኝ ንገሩኛል ምን ነው አሁን ደው አንቺ መልክ ሆኖ ነው እንዴ የምትንጠበል ታውልሽ ለምደርሽ እኮ ነው ያንቺ መልክ እኮ እዚህ ደርሷል አንገሽግሽው ነው አይደል እንዴራ አይውልሽ እኔ እንጂ ምን ከመልከጥፉ እስከ ቆንጆ አብጠርጥሬ ነው ማቀ ገራጅ እንኳን ይያይሽ አይደል ስንቱ አባትና ናት ይም አረ ባክልሽ ነረ ምን ምን ነው ዝም ስትበይ ነጠርሽ አታትና ገራትሽ እንድከፋት አልፈልግም እስኪ ዝም በል ዛሬ እንኳን ዝም በል እስቲ ሌላ ሰው እንኳን እኮ ይዟት ልሄድ ነው ዛሬ እንኳን እኛን ደግፈን አልደግፈ ፍቅር እኮ ታጋሽ ነው ታከሳት አስከ ነገነስከነ ወይክያ አልጋሬ ከሆነ ወንድ ጋር ተኝታ አቃቃ ስትጮት በታት የምታምነው ነው ይመስለኝ አቃቃቃቃ ጮተና ምን ያደርግልኝ ምን ችግር አለ ችግር አለ እንዴ ይሎ አረ ይሎ አርግዛ ስትመጣ የቃቃ ልጅ ነው እንዴ ባይና ቱ ምን አረጋይስ በቃ ከባድ እንግዳ ልጅ ተረጋጋ ወይ ከባድ እንግዳ ለሞኔ እንግዳ አባትሻውቃ ወሁድ ምን የዛሬ ዘመን ልጅ ለብለ መች ለቤተሰብ ይናገራል ብለህ እሱ ግን ምን ሆነ ቢኝ እሱ ምን ማልሆነ ግን ምን ለኖክ ማለክ ትኒ ነኝ ዋላ ታዲ አዎ በሌላ ፎቶ ነው በሰውራሽ ነበርው ቅርታ ግን እኔ አፍቅርሻለሁ ሌላ ማረጥ አልነበረኝም እሰይ እሰይ ይባ ቀድም ምን ስትል ምን ስትል ነበር? አላክ ቆይ ግን እኔ ማለት እንደዚህ ለማለት እዚህ ድረስ ስትመጣ ትንሽ አታፍም? ማፍቀሩ እኮ ስተት የለውም ግን በማጨበር የተገኘ ፍቅር የለም ስተቱ እሱ ነው። ፓ ፓ እቺ ነኝ እኔ ነገርኩሽ አይደል ፎቶ ኮፒ አረ ልጅቷ ቆማ ቀረች ቆማ አትቀርም አገባታለሁ ጭራሽ ትላለኝ ቤሪ አታርክሽ ቤሪ ታይ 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 እንደሱ አጥኝ ታይ የውጣት ማለው ልብሰ ልጅቷን ጀንጅና ልቧን ሰነድኩ አይደል ሰው ይቀጥል አረ በፍቅር አምላክ በህግ አምላክ እኛ ደሞ ተወን በቃ ተወን ሂድ አረ ጋይስ ሰው ያሳዘን ፍቅር ይዟችሁ አይቀም ፍቅር ይዟችሁ አይቀም ምን ማለታችሁ እንደው ፍቅር አርጅታ ነጭ ጸጉር ወደ ነጭ ቀይራ ስትመጣ እንዴ ነው የምትቀበለው እንደዚህ አይደለም እና ምንቱ እንኳን ደና መጣሽ ፍቅር ይቅርታ እንኳን ደና መጡ ምንድን ነው ጋይስ ፍቅር እንኳን ደና መጣሽ ነይ ግቢ ግቢ እባክህ ፍቅር ፍቅር አረብት በልባክ ያረህ ቁጭ አንፊ ቢሪ ስለሚያፈቅርሽ እኮ ነው እኮ አረ እያጭበረበረ ነው እኔን የሚያፈቅረኝ እንዴ ምንድነው ታዲያ ነው የምታፈጨው የተናገረሽ እሷ አይደል እንዴ አረ በፍቅር አምላክ እንዴ ምን አለ አክሴፕት ብታረጊ ፍቅር እኮ ነው እና ፍቅር ምን አንተ ላለ እንዴ እንዴ ሚሪ አረ ተይ በፍቅር አይቀለድም አይደል እንዴ ፍቅር ፍቅር ለፍቅር ይገባታል አይገባም ዝም በል ባክህና አረ በእናታችሁ አረ ባካችሁ ያብዳችሁ አንዴ እናንተ ሁለተኛ እንደነከረከረ ዘይቱስ እንዳልሰው እዛው ውጭ ጨርሱ እንዴ ጋይስ ወይ ሷ እናገርም እንዴ ምንድነው አንተ ተናገራ ምንድነው አሰብ መቼ ምን ይናገራል
ፍቅር ጉሮሮን አንቆት። አረ ፍቅር ነው ጉሮሮን ያዘ እንዴ? ምን ማለት ነው? የቤታችን ያልቻለን ወጭ ይችላል? አይችልም። ሜልዬ እኮ ተጎድታለች። አራይቢ ፒስ ኢን ሬስት ዲ ፖስት አረጋው። ይሄን ሰውዬ አሁንኑ ከዚህ ቤት አውጡልኝ። አለበለዚያ ደም ፍላት ይነሳ። እሷ ደም ፍላት ከተነሳ የኔ ቤት ተከተከለ። አውጡት! አውጡት! አውጡልኝ! አንተ ሌባ፣ አጭበርባሪ፣ ውሸታ! ውጣ! ሌባ! ተረጣ! ውጣ! ናዛ! ውጣ! እንዴ? ዋናው ዋናው ሰውዬ እንዴ? ዋናው ማለት ቴኖክ እንዴ? ጋሽ ጋሽ የምስ ሰባ ጋሽ ጋሽ አረፍ በል። ምን ሽሎ ደፈረኝ? ማን ነው ደፋሪው? ደፈታልኝ። መድፈር ሲሉ ከወገብ በታች ብቻ ነው እንደምታውቀው። ምንድነው ጋሽ ይልህ? ሜሪ ለማለት የፈለገችው ከወገብ በታች ባለው ሳይሆን የደፈራት ከጭንቅላት ካንገቱ በላይ ባለው ጭንቅላት ነው የደፈራት። እንዴ ታዲያ አጭበርበረኝ አስቆረመመኝ አትልም እንዴ? ምን ከባለጌ ነገር ጋር ማነካካት ተወደ? ጋሽ እንዴት ነው ያሳደከው አንተ? እንዴ ልጄንማ በወግ ነው ያሳደከው። ስድ አንተ ሮጦ አይደለህም እንዴ? ነኝ። አሁን ደግሞ ሴት ላይ ነው ቢሮጠው። ያ ፎቶ ላይ ያየሽው የኔ ልጅ ነው? ምን? ሄኖክ ልጅዎት ነው? አዎ ልጄ ነው። መደፋፈሩን ተውትና ቁም ነገር ብንናገር አይሻልም? ምን? ሁሉም ነገር ላሽ በሉት። ልጅህን ለልጅ አለው እኮ ልጁን ጠብሶበት። አረ ይሄ ሰው ይግራ ያጋባይ ነው። አንዴ ሞቃት አንዴ በራድ ያረጋኝ ነው። ለምንም እንዴ አንተ የኔ ንግግር አትጠቀም። ቆቆ ሄኖክ ማለት አባቱን አይደል? አዎ። እናዚህ ምን አባቱ ትሰራለህ? ምን ትሰራለህ? ጋይስ አንተ ገሰሩ ልጅ እኮ አሜሪካ ያለ አንተ ያንተ ኩያ ልጅ ያለው ሰው ነው። ቀላል ሰው እንዳይመስልህ። ስንት የሮጠ ስንት ሜዳሊያ ያደረገና ሲያስጨበጨበ ሰው መሰለ። ህዝብ ያስጨበጨበ ሰው መሰለ። ይኸውልህ ሱስ ሰው ትንሽ አይሰማህም? ገሰሩ ታዲያ ከዚህ ሁሉ ጎረምሳ ጋር አብራ እየኖረች ያልተደፈረች ታዲያ እኔ እንዴት ተደፍራታለሁ? ዳድ ደፍሮኛል። ምን መጠየቅ ትችላለህ ካላመንክ? ልጄ ይሄ ሽማግሌ እንዴት ነው ሊደፍርሽ የሚችለው? ጋሽ ማለት የፈለገችው እንደሱ አይደለም። ጡጦ የሚጣባ ህፃን ልጅ ይዞ ማፈር የነበረባቸው እነሱ ናቸው። እኔ እንኳን አርቢርጉ ልጅ ሲገባች እንዴት እንደምሸማቀል ጂሚ። ወይ ማፈራ ጂሚ ሁሉም ነገር እየገባኝ አይደለም። ልጄ ምንድን ነው የሆነችው? ምንድን ነው ያደረጋት? ልጄ ያው ልጅ ህይወትን ለልጄ እንዲሰጥኝ ሽምግልና ልጠይቅ ነው እኮ የመጣሁት። ይሄማ ትልቅ ወግ እኮ ነው። ወግ ሊያሳየኝ ነው የመጣው ማለት ነው። አሜሪካን ሀገር ነው እኮ ልጁ ያለው። ኧረ አይደለም አይደለም ጋሺ ጋሺ፣ ይህንን ጉዳይማ ለጋሺ ነው እኔ በደንብ ማስረዳው። ይኸውልህ ጋሺ፣ እኔ ላስረዳው። ዝም በል ዝም በል ቀጥ ብለው ከዚህ ወጣ ልጅ ለኔ የማይጠቅም እንኳን ቀረብኝ።